እንዴት ናችሁ? ሰላም ናችሁ? ዛሬ በዚህ ቪዲዮ ደግሞ የምናየው እንዴት ወደ ቱርኪሽ ዩኒቨርሲቲ አፕላይ እናደርጋለን የሚለው ነው። አፕላይ ከማድረጋችን በፊት አንዳንድ ኮንሰፕቶችን ልንገራችሁ። ቱርክ ኢንተርናሽናል ተማሪዎችን በጣም አትራክት ማድረግ ትፈልጋለችና አሁን ለምሳሌ ባለፈው አመት ዩኤስኤ ላይ ኢንተርናሽናል ተማሪዎች 1 ሚሊዮን አሉትና እንደዛ በዛ መልኩ ቱርክም ለኢንተርናሽናል ተማሪ ዴስቲኔሽን መሆን ትፈልጋለችና ብዙ ኦፖርቹኒቲዎችን ታመቻቻለች ለኢንተርናሽናል ስቱደንት ማለት ነው። እና አሁን ማሳያችሁ የትምህርት ክፍያው ነው ስኮላርሺፕ የሚሆነው ማለት ነው። ከ25 እስከ 100% ስኮላርሺፕ ነው የሚሰጠው። እና ሌሎች ክፍያዎች ለምሳሌ እንደ ዶርሚተሪ፣ ምግብ እና ሌሎች እንደ ተማሪ የሚያስፈልጉት ክፍያዎች ራሳችሁ ናችሁ የምትከፍሉት። ፉሊ ፈንድድ የሆነ እንደ ትራንስፖርት፣ አኮሞዴሽን፣ ዶርሚተሪ፣ ስታይፐንድ፣ መንዝሊ ስታይፐንድ፣ ቲዩሽን ፊዎችንም ሙሉ ለሙሉ ከቨር የሚያደርግ ስኮላርሺፕ አለ። ቱርኪሽ በርስላሪ ይባላል። ጃንዋሪ እና ፌብራሪ ላይ ነው የሚከፈተው። ያን ጊዜ ኖቲፋይ አድርጋችኋለሁ፣ በዛ ጊዜ በሚከፈት ጊዜ ማለት ነው። አሁን ወደዚህ ዩኒቨርሲቲ አፕላይ ወደ ማድረግ እንሂድ። አፕሊኬሽን ፊ የለውም። ስለዚህ አፕላይ አድርጋችሁ ከተቀበሏችሁ በኋላ ነው ክፍያውን የምትፈጽመው። ስለዚህ አፕሊኬሽን ፊ የለውም። ፍሪሊ አፕላይ ማድረግ ትችላላችሁ ማለት ነው። አፕላይ ከማድረጋችን በፊት ሪኳይርመንቱን እኔ ምንድን ነው የአንደር ግራጁዌት ሪኳይርመንት፣ የፖስት ግራጁዌት ሪኳይርመንት ምንድን ነው የሚለውን ማየት ይገባል ማለት ነው። አፕላይ ከማድረጋችሁ በፊት ኦንላይን አፕሊኬሽን ፎርም ናቸው እነዚህ ያሉት። እነዚህ በጣም አስፈላጊ ናቸው። ፓስፖርት ያስፈልጋችኋል። ፓስፖርት ከሌላችሁ ናሽናል አይዲ ያስፈልጋችኋል ማለት ነው። መታወቂያ ቁጥሩ ነው የሚወስነው ማለት ነው። የፓስፖርት ነምበር ወይም ናሽናል አይዲ ነምበር ማለት ነው። ኮምፕሌሽን የ12 እና የ10 ሰርቲፊኬት ያስፈልጓችኋል። ኦፊሻል ሃይ ስኩል ትራንስክሪፕት እስካን የተደረገ ማለት ነው። ኮፒ ቤት ሂዳችሁ ወይም በስልካችሁ ፎቶ አንስታችሁ እስካን ማድረግ ትችላላችሁ። ወደ ፒዲኤፍ መቀየር ትችላላችሁ። ስለዚህ ቀላል ነው ማለት ነው። እንግሊሽ ፕሮፌሽንሲ ኢፍ አቬሌብል ነው። ስለዚህ ካላችሁ አሪፍ ነው። ካላችሁ እነዚህ ናቸው መሆን ያለባቸው፣ ቶፍል፣ ሲኤኢ፣ ሲፒኢ፣ ፒቲኢ የሚባለው ማለት ነው። ከነዚህ ከሌላችሁ ስትሄዱ ሪጅስተር ከማድረጋችሁ በፊት ትፈተናላችሁ ማለት ነው። ተፈትናችሁ ካለፋችሁ ቀጥታ ወደ ትምህርት ትገባላችሁ። ካላለፋችሁ ደግሞ ለአንድ አመት ኮርስ ይሰጣችኋል ማለት ነው። ስለዚህ አፕላይ ለማድረግ ያው አያስፈልግም ማለት ነው። ችግር የለውም ከሌላችሁ። ቢኖራችሁ ግን አሪፍ ነው፣ ምክንያቱም ሳይዳችሁ አትፈተኑ ማለት ነው። ሪፈረንስ ሌተር ያስፈልጋችኋል፣ ሪኮመንዴሽን ሌተር ማለት ነው። ሞቲቬሽን ሌተር ያስፈልጋችኋል። ሞቲቬሽን ሌተር ማለት ምንድን ነው የሚያካትተው? ያ ለምን ቱርክን መረጣችሁ፣ ስፔሲፊካሊ ደግሞ ለምን ይህንን ዩኒቨርሲቲ መረጣችሁት ነው። ሁለተኛው ደግሞ ለምን ፊልዱን መረጣችሁ፣ ኢንጂነሪንግ ከሆነ ለምን ኢንጂነሪንግ መረጣችሁ። ያው ምክንያት ሊኖራችሁ ይገባል፣ ምክንያቱም ዝም ብላችሁ አይደለም የሆነ ነገር አስባችሁ ነው ኢንጂነሪንግ የገባችሁት ወይም ሌላ ፊልድ የገባችሁት ማለት ነው። ስለዚህ ስለ ሞቲቬሽን ሌተር፣ ስለ ስቴትመንት ኦፍ ፐርፐስ፣ ፐርሰናል ስቴትመንት፣ ኮሌጅ ሴ እነዚህን የተመለከተ ቪዲዮ ነገ ማታ ላይ ይለቃለሁ፣ አፕሎድ አድርጋለሁ። የፖስት ግራጁዌት ደግሞ ትንሽ በዛ ይላል፣ ግን ያው ተመሳሳይ ነው አብዛኛው። እዛ ላይ የአንደር ግራጁዌት ላይ ዋን ሪፈረንስ ሌተር ነበር፣ ፖስት ግራጁዌት ላይ ግን ሁለት ይሆናል። ሲቪ ይጨምራል በዛ ላይ ማለት ነው። ስቴትመንት ኦፍ ፐርፐስ ያስፈልጋችኋል። ኢንግሊሽ ላንጉጅ ፕሮፊሽንሲ ለማስተር እና ፒኤችዲ ደግሞ እነዚህ ናቸው ማለት ነው። ስለዚህ ይህንን ኮንሲደር አድርጋችሁ ነው አፕላይ የምታደርጉት ማለት ነው።
በተጨማሪ ምን ምን አቬሌብል ፊልዶች አሉ የሚለውን እዚህ ጋር ማየት ትችላላችሁ። ፕሮስፔክቲቭ አንደርግራጁዌት እና ፕሮስፔክቲቭ ግራጁዌት ማለት ነው። ሊንኮቹን አስቀምጥላችኋለሁ ዲስክሪፕሽን ላይ፣ ዳይሬክት ሄዳችሁ ማየት ትችላላችሁ ማለት ነው። ኤክስፕላኔሽን የማትፈልጉ ማለት ነው እዚህ ላለ ኢንጂነሪንግ፣ ሲቪል፣ መካኒካል፣ ማኔጅመንት፣ ኮሚኒኬሽን፣ አርት ኤንድ ዲዛይን ለዋል እና አብዛኛውን ጊዜ ማለት ነው እንትን የሚያልቀው አፕሊኬሽን ዴድላይን የሚያልቀው አብዛኛውን ጊዜ እስከ ኦገስት ነው እና ሌሎች ስኮላርሺፕ የሚሰጡ ዩኒቨርሲቲዎች ነበሩ እና አንድ ወር ስለሆነኝ ቻናሉን ከከፈትኩት አንድ ወር ብቻ ስለሆነኝ ያው ኢንፎርም ማድረግ አልቻልኩም ነበር እና ያ ብዙ ስኮላርሺፖች ነበሩ አልፈው ነው እንጂ ማለት ነው። እና ያው አፕላይ አድርጉ፣ ቀላል ነው በጣም። ስለዚህ ወደ አፕሊኬሽን ፕሮሰስ እንሂድ እና እዚህ ላይ ስድስቱን ስቴፖች ያሳያችኋል። መጀመሪያ ላይ ኦንላይን አፕላይ ታደርጋላችሁ። ዜን ኮሚቴው አድሚሽን ኮሚቴ ያየዋል። ሶስተኛ ስቴፕ ላይ ኮንዲሽናል የሆነ ማለት ነው ለቪዛ የማያገለግል ኮንዲሽናል የሆነ አክሴፕታንስ ሌተር ይልኩላችኋል። ከዛ በኋላ ዲፖዚት ፔመንት ካደረጋችሁ በኋላ ከከፈላችሁ በኋላ ነው ኦፊሻል አክሴፕታንስ ሌተር የሚላክላችሁ። ከፈላችሁ ማለት ተረጋገጠ ማለት ነው፣ ማለት ወደዛ ለመሄድ ወስናችኋል። ስለዚህ ኦፊሻል አክሴፕታንስ ሌተር ይላክላችኋል። ዜን ቪዛ ፕሮሰስ ነው ማለት ነው። ቪዛ ፕሮሰስ እንደ አፕሊኬሽን ፕሮሰስ በጣም ወሳኝ ስቴፕ ነው እና ሪጀክት ከተደረጋችሁ ቪዛ በቃ ምንም መመለስ ነው፣ ምንም ኤክስኪዩዝ የለውም። ድጋሚ አፕላይ የምታደርጉበት መንገድ ሊኖር ይችላል፣ ግን ያው ወሳኝ ስቴፕ ነው ቪዛ አፕሊኬሽን ማለት ነው እና ስለዛ ደግሞ በሌላ ቪዲዮ እሰራለሁኝ። ያው አሁን ኢሜይል፣ ትክክለኛ ኢሜይል እዚህ ላይ አስገቡ። እኔ ፌክ ኢሜይል ነው የማስገባው ለእናንተ ለማሳየት ማለት ነው እና ቨሪፋይ ታደርጉታላችሁ እዚህ ላይ። ፌክ ኢሜል ነው የምጠቀመው፣ እናንተ ኦፊሻል ኢሜል ተጠቀሙ፣ ሁሌ ቼክ የምታደርጉት ማለት ነው። ምክንያቱም በዚህ አሁን ኦፊሻል አክሴፕታንስ ሌተር ነው፣ ፈርዘርም ኮንታክት የሚያደርጓችሁ በዚሁ ኢሜል ነው ማለት ነው። ስለዚህ ቨሪፋይ አድርግ ያለውን ኢሜሉን። ስለዚህ ባችለር ነው የምናየው። አሁን ወደ ባችለር አፕሊኬሽን እንሄዳለን እና የሚጠይቋችሁ በጣም ሲምፕል ጥያቄ ናቸው። ስለዚህ እዚህ ጋር የፕሮግራም ትመርጣላችሁ። ለምሳሌ ኮምፒውተር ኢንጂነሪንግ አልኩኝ። ዜን ኔክስት ላለ እዚህ ጋር ያው ፈርስት ኔም ታስገባላችሁ፣ የራሳችሁን እና የአባታችሁን ስም ማለት ነው። ላስት ኔም በኋላ ላይ ሚድል ኔም ስለማይጠይቃችሁ ላስት ኔም እዚህ ላይ የአያታችሁን ስም፣ ፈርስት ኔም የራሳችሁንና የአባታችሁን ስም ማለት ነው። ፓስፖርት ነምበር እዚህ ላይ ታስገባላችሁ፣ ግዴታ ነው። ያያችሁ በቀይ አስትሪክስ አለው እዚህ ጋር ያያችሁ። ሲቲዝንሺፕ ያው ትሞላላችሁ። ዴት ኦፍ በርዝ ወደ ፈረንጅ ቀይራችሁ፣ ካንትሪ ፎን ኮድ ያው +251 አድሬስ ትሞላላችሁ፣ ካንትሪ ኦፍ ሬዚደንስ ትሞሉና ኔክስት ትላላችሁ። ቀጣይ ፔጅ ይሄ ነው የሚመጣላችሁ ማለት ነው። ኔም ኦፍ ሃይ ስኩል ስሙን ታስገባላችሁ፣ አገሩን እዚህ ላይ ሴን ቀላል ነው በጣም። አዘር ትላላችሁ፣ አይልቲ ኔክስት ትላላችሁ። እዚህ ጋር አፕሎድ የሚለውን ትመርጡና የሆነ እዚህ ኢንግሊሽ ላንጉጅ ፕሮፊሽንሲ ስኮር የሚለው ላይ ከደ ትምህርት ቤት ያመጣችሁትን ደብዳቤ ታስገባላችሁ። በኢሜይልም ኮንታክት ታደርጓችኋላችሁ ማለት ነው። ሌተር ኦፍ ሞቲቬሽን ሴሌክት እያደረጋችሁ ማስገባት ነው ማለት ነው። ዜን ይህን ካስገባችሁ በኋላ ኔክስት ትሉታላችሁ። አፕሎድ አፕላይ እያደረግኩ ስላልሆነ ዶክመንት አላስገባውለትም እና አላሳልፍም አለ ከዚህ ስቴጅ በኋላ ማለት ነው። ስለዚህ እናንተ ይህንን ካለፋችሁ በኋላ ጨረሳችሁ ማለት ነው። እነዚህ ፋይሎችን ካስገባችሁ በኋላ ኮምፕሊት ነው የሚላችሁ። ሪቪው ኤንድ ሰብሚት የሚላችሁ ምንድን ነው? ሪቪው ላይ ትክክለኛ ኢንፎርሜሽን ነው ወይ ያስገባችሁት፣ ትክክል ካልሆነ ያው ሌጋል ኮንሲኩዌንስ ይኖረዋል ምናምን የሚል ነገር ያመጣላችኋል። ማርክ አድርጋችሁ ታልፋላችሁ። ዜን
በቃ አክሴፕት ከተደረጋችሁ አክሴፕት ተደርጋችኋል ነው። ስኮላርሺፕ አማውንቱንም ይነግሯችኋል። 50% ነው 20% ነው የሚሰጧችሁ የሚለውን ማለት ነው። እና ይሄው ነው በቃ። እና አንድ ነገር ሳላሳያችሁ የረሳሁት ነገር እዚህ ላይ አለ። ስኮላርሺፑ ይኸውላችሁ ከ25 እስከ 100% ቱዊሽን ዌይቨር ነው። ቱዊሽን የትምህርት ክፍያን የሚቀንስላችሁ ከ25 እስከ 100% ማለት ነው። 25% ብቻ አዋርድ ከተደረጋችሁ ያው $9,000 መክፈል አለባችሁ። ፉል ከሆነ ደግሞ ያው ምንም አትከፍሉ ማለት ነው። ለዶርሚተሪ ለምግብ ምናምን ነው የምትከፍሉት ማለት ነው። ለራሳችሁ ስትሉ ለቱዊሽን ፊ ሳይሆን ማለት ነው። በተጨማሪ ደግሞ ከዚህ ዩኒቨርሲቲ ውጭ የምትመርጡ ከሆነ ማለት ነው፣ ኢስታንቡል እና አንካራ ላይ ከሆነ በጣም ውድ ነው። ዩኒቨርሲቲዎቹ ከተማ ስለሆኑ፣ ኢስታንቡልም የታወቀ ከተማ ነው፣ አንካራም ካፒታል ሲቲ ስለሆነ እዛ ላይ አኮሞዴሽኑም ዩኒቨርሲቲዎቹም በጣም ውድ ነው የሚሆኑት እና ቀደም ብዬ ቢሆን ዩቲዩብ ቻናሉን የከፈትኩት ብዙ ዩኒቨርሲቲዎችን አሳያችሁ ነበር፣ ግን አሁን ዴድላይኑ አልፏል እና ባትማን ዩኒቨርሲቲ የሚባል አለ። ባትማን ዩኒቨርሲቲ በጣም ቺፕ ነው፣ ዩኒቨርሲቲው በጣም ቺፕ ነው። ኢቭን ቲዩሽን ፊ ራሱ ከ1,000 ዶላር በታች ነው እና እዛ አፕላይ ማድረግ ትችላላችሁ። ግን ያ ኦገስት ነው ዴድላይኑ ያለፈው እና እኔ የከፈትኩት ደግሞ ይህንን ቻናል ከአንድ ወር በፊት ነው እና ኢንፎርም ማድረግ አልቻልኩም ነበር። ስለዚህ ዩኒቨርሲቲዎችን በምትመርጡበት ጊዜ ቦታውን ኮንሲደር እያደረጋችሁ፣ የዩኒቨርሲቲውን ራንክ ኮንሲደር እያደረጋችሁ፣ አክሴፕታንስ ሬት ሪኳርመንት ቼክ እያደረጋችሁ ሰርች አድርጉ። ዌብሳይቱ ትክክለኛ መሆኑን በዚሁ ቼክ ማድረግ ትችላላችሁ። ኢዱ ዶት ቲአር የሚል ከሆነ ኦፊሻል ዌብሳይት ነው ማለት ነው ዩኒቨርሲቲው። እና ሌሎች ዌብሳይቶች አሉ እና ያንን ጠንቀቅ እያላችሁ አፕላይ አድርጉ። ጥያቄ ካላችሁ ጠይቁ፣ መልሳለሁ። በቃ ባይ።